የኛ ቀይ ባር 4 ኪሎ ነው ሲል አርበኛ ዘመነ ካሴ ገለጸ። እነሱ ቀይ ባር ይበሉ እኛ መዳረሻችንን 4 ኪሎ ወደ ማድረጉ ተቃርበናል አረጋግጠናል ሲል አርበኛ ዘመነ ካሴ በዛሬው መግለጫ አውጥቶ ተናግሯል። አርበኛው ሌላ ቀጥል አድርጎ የተናገረው ነገር አለ። አንድና ለመጨረሻ ጊዜ ፋኖ አረጋግጧል ሲልም ገልጿል። ምን ተፈጠረ? ዘመነ ካሴ ምን አለ? የምናስደምጡት አሁናዊ ሰበር መግለጫ ይዘናል። በሌላኛው በኩል 4 ኪሎ ቤት ከባድ ምናውጥ እንደተነሳና በስተ መጨረሻም አመራሮቹም ለአንድና ለመጨረሻ ጊዜ ነገሮ ያብቃ ሲልም ለጠቅላይ ሚኒስትሩ ስለማስጠንቀቃቸው ተሰምቷል። እነ ብርሃኑ ጁላም የተናገሩት ነገር አለ። የምናስደምጡት መረጃ አለን። 4 ኪሎ ቤት ከፍተኛ ነውጥ የተነሳው ነው የተባለው። በሌላኛው በኩል በዛሬው ዕለት በደሴም ከባድ ስብሰባ የብልጽግና አመራሮች እያደረጉ ይገኛሉ። ስብሰባው ላይም ስለ አማራ ህዝብ የተባለ ነገር አለ። መላው ህዝብ ወይ ስማ ሲልም ፋኖ በስብሰባ ላይ የተባለው ሚስጥራዊ መረጃ በግልጽ አጋልጾታል። ምን ተባለ? ደሴ ላይ ምን ተወራ? የምናስደምጡት መረጃ አለን። በሌላኛው በኩልም አመሻሹን በጎንደር በገጠራማ ስፍራ ላይ ከባድ ውጊያ ስለመደረጉ ተሰምቷል። አዳሮን መብረቃዊ ጥቃት ፋኖ ፈጽሟል። ቦታው ላይ ጎንደርን ወደ መቆጣጠሩም እያቀና ይገኛል የተባለው የደረሰን መረጃ ልናስደምጣቸዋለን። ፋኖ በሌላኛው በኩል ላሊበላን የለቀቀበትን ዋነኛ ምክንያት በግልጽ አጋልጧል። ኦፕሬሽኑም ተሳክቷል። የምናስደምጡት መረጃ አለን። ቪዲዮን ላይክ አድርጎ በሌላኛው በኩልም በዛሬው ዕለት በአሜሪካ በነጩ ቤተ መንግስት በር ላይ የኢትዮጵያውያን የአማራ ልጆች ንጹሃኖች ዜጎቻችን እየተገደሉ ይገኛሉ፣ እናታችን እየተደፈረች እየተገደለች ነው፣ መሬታችን እየተወረረ ነው በሚል ድምጻቸውን አሰምቷል። ነጩ ቤተ መንግስትም መልእክታቸው በደብዳቤ መልክ ደርሷል ነው የተባለው። የነጩ ቤተ መንግስትም ቁጣ በመነሳቱ ከባድ እርምጃ ለመውሰድ ዝግጅት ላይ ይገኛል ተብሏል። የደረሰን መረጃ አለን። በአሜሪካ ከባድ ሰልፍ ተካሂዷል። አሜሪካና ካናዳም ጠቅላይ ሚኒስትሩን አስጠንቀቋል የሚሉ መረጃዎች ተደምጧል። ጠቅላይ ሚኒስትሩ የሚገቡበትና የሚወጡበት ስላጡ ኦነግ ሸኔና ህወሓትን እየተማጸኑ ነው የሚሉ መረጃዎች ተሰምቷል። ለመሆኑ ከጎንደር ከባህር ዳር ከደሴ ከህዝቡ አልፋኖ ከአራት ኪሎ ቤተ መንግስት እንዲሁም ከአሜሪካና ከነጩ ቤተ መንግስት የደረሱን አሁን የሰበር መደመጥ ያለባቸው መረጃዎች ይገኛሉ። ክቡራን አድማጮች ሁላችሁም ይህን ቪዲዮ ላይክ በማድረግ ከንጹሃኑና ከጭቁኑ ከአማራ ህዝብ ጎን ቁሙም። ይህንን ቻናልም ሰብስክራይብ አድርጋችሁ የደወል ምልክቱን በመጫን በየዕለቱ አሁን የሰበር መረጃዎችን ያገኙ። በኮሜንት ላይም ድል ለፋኖ ፈትለ ጭቁኑ የአማራ ህዝብ ፋኖ ያሸንፋል አራት ኪሎ ይገባል እያላችሁ መልካም ምኞታችሁን አለም ሀሳብ አስተያየታችሁን ኮሜንት ላይ አስፍሩልን። እስከ ቪዲዮ ፍጻሜ ድረስ ማብራችሁንም በቀጥታም ወደ ደረሱን ሰበር መረጃዎች ገባል። በታች ሲጠብቁት በላይ በቀኝ ሲጠብቁት በግራ እያረሳሳ እያሳሳተ በቆረጣ ታላላቅ ወጊያዎችን እያደረገ ታላቅ ድልን እያስመዘገበ የሚገኘው ህዝብ አልፋኖም ወደፊት እየገሰገሰ ይገኛል። አንድም ቀን ወደ ኋላ ሳይራምድ እየገሰገሰ የሚገኘው ጀግናው ህዝብ አልፋኖም ዛሬ በግንባር ታላላቅ ድሎችን አብስሯል የተባለው በትናንትናው ዕለት አመሻሹን በጎንደር አካባቢ ከባድ ውጊያ ተደርጓል። አንድ በጎንደር አካባቢ በሚገኝ በቻይና ካምፕ ውስጥ መሽገውና ከርሞ የነበሩ የአራት ኪሎ ቤተ መንግስት እግረኛ ወታደሮች በተኙበት ህዝቡ አልፋኖ ባደረገው ከባድ ኦፕሬሽን ከባድ ከበባን በመፍጠር በሶስት አቅጣጫ ደባቅ በመምታት እዚያውኑ ሸኝቷቸዋል። ምርኮኛና ቁስለኛ አድርጓቸዋል የተባለ ህዝቡ አልፋኖ ካምፑን ከማጥቃቱን ባሻገር ጎንደርን ለመቆጣጠር በሚያስችለው መልኩም ታላላቅ መሳሪያዎችን ደቅኖ በጎንደር አካባቢ ላይ እየተዋጋ ስለመሆኑ ከግንባር መረጃዎች እየወጡ ይገኛሉ። በሌላኛው በኩል አርበኛ ዘመነ ካሴ በዛሬው ዕለት መግለጫውን አውጥቷል። አርበኛ ዘመነ ካሴም እስካሁን ድረስ እየገሰገስን ነው፣ እያሸነፍን ነው፣ እየመጣን ነው ሲል የገለጸ ሲሆን እኛ መዳረሻ አሊያም ቀይ ባህራችን 4 ኪሎ ነው ሲል አርበኛ ዘመነ ካሴ ገልጿል። ያለምንም አላማ ያለምንም ውስጣዊ ሞራል ወደ ግንባር እየተላኩ የሚገኙ የአራት ኪሎ ቤተ መንግስት እግረኛ ወታደሮችም ከሚታሰበውና ከሚገመተው በላይ እየተነገረንና እየተባለ ካለውም በላይ እኛን እየተቀላቀሉን ይገኛሉ። የአራት ኪሎ ቤተ መንግስት እግረኛ ወታደሮች ከጎናችን ናቸው ሲል የገለጹ አርበኛ ዘመነ ካሴም ወደ ግንባር ሂዱ ተዋጎም ንጹሃኖችን ግደሉ ተብለውም የላኩ ወታደሮች በአስገራሚ ሁኔታ እየተቀላቀሉ ነው። የተቀሩትም ጥሪ ስለማቅረቡን የተሰማም አርበኛ ዘመነ ካሴም በአሁኑ ሰዓት 4 ኪሎ መዳረሻችን አድርገን እየሰራ ነው፣ በቅርቡም 4 ኪሎ እንገናኝ ሲል ነው ለአመራሮቹ፣ ለወታደሮቹ እንዲሁም ለፋኖ ኃይሎች የገለጸው ነው እየተባለ ይገኛል። በአሁኑ ሰዓት በሌላኛው በኩል 4 ኪሎ ቤት ከባድ ምነውጥ ስለመነወሳቱ ተሰምቷል። ጀነራሎቹ ከፍተኛ አመራሮቹም ከጠቅላይ ሚኒስትሩ ጋር እየተጎራበጡ ነው። አንዳንዶቹ ጀነራሎቹም እነሆ ራስ ፋኖ
አለው ከሚባለው ኃይል ጋር ወጋስ እናደርግ ቆይተናል በአሁኑ ሰዓት ግን ነገሩ ከፍቷል ምክንያቱም ያማራ ህዝብ ሙሉ በሙሉ ፋኖ ሆኖ እየመጣብን ይገኛል እዚህ በላይ ከቀጠልን ያማራን ህዝብ ካልጨረስ ነው ማሸነፍ አንችልም ሲሉ ነገሩ የገባቸው ጀነራሎች ለጠቅላይ ሚኒስትሩ ያስረዱ ሲሆን ጠቅላይ ሚኒስትሩ ግን እሳቸው ካሎቶችም ማንንም እንደማይሰሙ ነው ከራስ ኪሎ ቤት የሚወጡት መረጃዎቻችን የሚያመላክቱት አድማጮች በሌላኛው በኩል በዛሬው ዕለት በደሴ ታላቅ ስብሰባ ስለመደረጉት ሰምቷል የብልጽግና ከፍተኛ አመራሮች ጀነራሎችና ኮሎኔሎች በዛሬው ዕለት በደሴ ባደረጉት ታላቅ ስብሰባቸው ላይ የፋኖን ኃይል ደግፋለሁ ብሎ የሚያስብ ንጹሃን ዜጋ ካለ እርምጃ እንዲወሰድበት ታላቅ ውይይት ላይ ደረሱ ሲሆን በአሁኑ ሰዓት በአማራ ክልል ውስጥ ፋኖን የሚደግፍ ከፋኖ ጎን የሚቆም በገንዘብም ሆነ በሀሳብም ሆነ በተለያዩ ጉዳዮች ፋኖ ነኝ የሚል ፋኖ ጎን እቆማለሁ የሚል ንጹሃን ዜጋ የሚገኝ ከሆነ ከፋኖ እኩል እርምጃ እንዲወሰድበት በከተሞች ውስጥ በሚገኙ ንጹሃን ዜጎች ላይ ከባድ አሰሳና ምርመራ እንዲካሄድ እየተሰራ ስለመሆኑ ተገልጿል። በዚሁ ስብሰባ ላይ በአሁኑ ሰዓት ከፋኖ ጎን ሆኖ መረጃን እያቀበሉ የሚገኙ ባለስልጣናት የሚሊሻ አባላቶች እንዲሁም አድማ በታኞች ከባድ ምርመራ እንዲካሄድባቸው በተለይ ሚሊሻዎች ላይ ከባድ ምርመራ ከባድ አሰሳ እንዲካሄድ በክፉኛ ተወስኗል የተባለው በአሁኑ ሰዓትም በባህር ዳር በጎንደር እንዲሁም በደሴ ከተማ ላይ ከባድ ምርመራ እንዲካሄድ በንጹሃን ቤቶች ላይ ፍተሻ እንዲካሄድም ዛሬ ዕለት በተደረገው የዝግ ስብሰባ ላይ ስለመወራቱና ስለመወሰኑ ተሰምቷል። ንጹሃን ዜጎች እንዲታፈኑና እንዲታሰሩ ምርመራ እንዲካሄድባቸው ተጠርጣሪ የተባለ ሰው ሁላ ወደ እስር ቤት እንዲገባ ስለመወሰኑ ከደሴ የሚወጡት መረጃዎች እያመላከቱን ይገኛሉ። እነሆ በዚሁ ሳምንታት ብቻ በመዲናችን አዲስ አበባ፣ በጎንደር፣ በባህር ዳር ወደ እስር ቤት ታፍነው የተወሰዱ ወጣቶች እንዲሁም ንጹሃን ዜጎች በሺዎች የሚቆጠሩ ስለመሆናቸው ተሰምቷል። በመዲናችን አዲስ አበባ ብቻ እነሆ በአማራ ክልል ውስጥ ያለው ጦርነት ከተጀመረ ጀምሮ ከ3000 በላይ የሚሆኑ ንጹሃን ዜጎች ወደ እስር ቤት እንደተወሰዱና ታፍነው ስለታሰሩ መረጃዎች እየወጡ ይገኛሉ። ከነኚሁ መካከል አብዛኞቹ የጨርቆስ አካባቢዎች ስለመሆናቸው መረጃዎች እየወጡ ይገኛሉ የተባለው የጨርቆስ ልጆች ላይ በክፉኛ ታርጌት የተደረገበት ዋነኛ ምክንያትም እነሆ ባለፉት ወራት ውስጥ በጨርቆስ አካባቢ ፋኖ ነኝ፣ እኔም ፋኖ እንደግፋለሁ፣ ከፋኖ ጎን እቆማለሁ የሚሉ ወረቀቶች በአካባቢው ላይ በመበተናቸው ሲሆን በአሁኑ ሰዓትም በአካባቢው ላይ የሚገኙት ወጣቶች ከባድ ስጋት ውስጥ ስለመሆናቸው መረጃዎች እየወጡ ይገኛሉ። ንጹሃን ዜጎች ከአካባቢው በየቦታው ታፍነው ወደ እስር ቤት የገቡ ሲሆን የታሰሩበት ቦታ ስላለመታወቁም ነው የአካባቢው ንጹሃን ዜጎች ቤተሰቦች፣ ወላጅ እናቶች እየገለጹ የሚገኙት። ማፈን፣ መግደል፣ ማሰር የዕለት ዕለት ስራዎቻቸው እያደረጉ የሚገኙት የጠቅላይ ሚኒስትሩ አመራሮችና እግረኛ ወታደሮችም በአማራ ክልል ውስጥም ሆነ በመዲናችን አዲስ አበባ ሳይቀር ማፈን የዕለት ዕለት ስራዎቻቸው እያደረጉት ይገኛሉ። በሌላኛው በኩል በመዲናችን አዲስ አበባ ላይ በአሁኑ ሰዓት ህዝባዊ አልፋኖ ኦፕሬሽን እያካሄደ ስለመሆኑ በመግለጫው ገልጿል። ህዝባዊ አልፋኖ በጎንደር በባህር ዳርና በደሴ ላይ ከባድ ኦፕሬሽን ሰርቶ ጨረሰ ሲሆን እነሆ ይህንን ሳምንታት በእጁ ያስገባት በላሊበላ ከተማ ላይ ኦፕሬሽኑን እንዳቀጣጠለው እየገለጸ ይገኛል። ህዝባዊ አልፋኖ በማይዘነጋ መልኩም እነሆ ከቀና በፊት ላሊበላን ሙሉ በሙሉ ተቆጣጥሮ ከተሜቷን ይዞ በከተሜቷ ውስጥ የሚገኙትን የአራት ኪሎ ቤተ መንግስት እግረኛ ወታደሮች ካሉበት ድረስ ጉርጓድ ድረስ ዘልቆ ገብቶ እንዳጠፋቸው የማይዘነጋ ነው። እነሆ ከቀና በኋላ ህዝባዊ አልፋኖ ላሊበላን ለቆ የወጣበት ምክንያት ስላለመታወቁ ተገልጾ ነበር። በአሁኑ ሰዓት ግን ፋኖ ለምን ላሊበላ እንደለቀቀ በመግለጫው አሰምቷል። ህዝባዊ አልፋኖ ላሊበላን ለቆ የወጣበት ዋነኛ ምክንያት በከተሜቷ ውስጥ ውጊያ እንዳይካሄድና በከተማ ውስጥ ውጊያ በሚካሄድበት ጊዜም ከሚታሰበውና ከሚገመተው ከሚወራው በላይ ንጹሃን ዜጎች ስለሚጎዱ ስለሚገደሉና ንብረቶች ስለሚጠፉ ፋኖ በከተሞች ውስጥ ውጊያ ላለማድረግ ስለመወሰኑ የተገለጸው በአሁኑ ሰዓትም በላሊበላ ውስጥ ያሉትን ሙሉ በሙሉ የአራት ኪሎ ቤተ መንግስት ከባባድ መሳሪያዎች የታጠቃቸውን መሳሪያዎች እንዲሁም የመሳሪያ ክምችት የሚገኝባቸውን ክፍሎች ሙሉ በሙሉ እያስለቀቀና እየተቆጣጠረ ሲሆን በከተሚቱ ውስጥ በፖለቲካ ምክንያት ታስሮ የነበረው ንጹሃን ዜጎችን አስፈትቷል። በዚህም ሆነ በዚያ በላሊበላ ውስጥ ህዝባዊ አልፋኖ እያቀደው ተሳክቶለት ነው የወጣው እንጂ ምንም ተጎድቶ ምንም ተጠቅቶ ስላለመሆኑ ነው ህዝባዊ አልፋኖ የገለጸው። በላሊበላ ውስጥ ኦፕሬሽኑ እንደጨረሰና እነሆ ከወራ በፊት ጎንደርን ተቆጣጥሮ ሙሉ በሙሉ ለቆ ወጥቶ ኦፕሬሽኑን እንደጨረሰው ሁሉም በአሁኑ ሰዓትም ላሊበላ ላይ ይህንን አይነት ነገር እንዳደረገ ነው ህዝባዊ አልፋኖ የገለጸው። ፋኖ በአሁኑ ሰዓት በክፉኛ እየታጠቀ ስለመሆኑ ከግንባር መረጃዎች እየወጡ ይገኛሉ። መሳሪያዎች እጁ እየገቡ ይገኛሉ። ፋኖ ከወትሮው ለየት ባለ ሁኔታ ድጅቃዎች፣ ታንኮች በእጁ ገብቷል። አራት ኪሎ ቤተ መንግስት እግረኛ ወታደሮች ሞራል ስላሌላቸው እየተዋጉ ነው ልንል አንችልም፣ ልንል የምንችለው አንድ ነገር እያስታጠቁ ነው ሲሉ ነው የፋኖ ከፍተኛ አመራሮች እየገለጹ የሚገኙት። በሌላኛው በኩል በአሁኑ ሰዓት በጎንደር አካባቢ ላይ ከባድ ውጊያ እየተደረገ ከመሆኑን ባሻገር የአራት ኪሎ ቤተ መንግስት ከፍተኛ አመራሮች ግንባር ላይ ለመሄድ በክፉኛ ፍራቻ ውስጥ እንደሚገኙ መረጃዎች እየወጡ ይገኛሉ። ጀነራሎቹ፣ አድማ በታኞቹ፣ ኮሎኔሎቹና እንዲሁም ከፍተኛ የጦር መኮንኖቹ ውጊያ ካለበት አካባቢ 50-100 ኪሎ ሜትር ርቀት ለሆነ ውጊያዎችን እያካሄዱ እንደሆነ
እንደነበርና በከፉኛ ፍራቾች ውስጥ እንደገቡ ለህይወታቸው ለቤተሰቦቻቸው ስለመስጋታቸው መረጃዎች እየወጡ ይገኛሉ ነው የተባለው። ወደ አማራ ክልል ማማን ያቀናል ከአዲስ አበባ ወነን እንደ ብራኑ ጁላ እንምራ በሚል ምክንያትም ከፍተኛ አመራሮች ከፍተኛ ጀነራሎች ፉክክሩ ስለመግባታቸው መረጃዎች እየወጡ ይገኛሉ። ከብራን አድማጮቻችን ለለቱ ይዘላችሁ መጣነው አሁን የሰበር መረጃዎችን ይመስላሉ። ሁላችሁም እነዚህ ቪዲዮ ላይክ በማድረግ ከነጻኑና ከጭቁኑ ካማራስ ብጎኑ ቁመም አለንላችሁ በሏቸው ቪዲዮውን ላይክ አድርጉንላለን። ይሄንን ቻናልም ሰብስክራይብ አድርጋችሁ ደውል ምልክቱን በመጫን በየለቱ በየሰዓታቱ ልዩነት ሰበር ትኩስ መረጃዎችን አግኙም። በኮሜንት ላይም ደለፋኖ ፍትል ጭቁኑ ያማራስብ ፋኖ ያሸንፋል 4 ኪሎ ይገባል ፋኖ አለንለት ይያላችሁ መልካም ምኞታችሁን አለም ሐሳብ አስተያየታችሁን አሁን ሆኖ ኮሜንት ላይ አስፍሩልን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ስለሆናችሁ ከልብ እናመሰግናለን።